Filipino. እንብዛ ልዩ ሰው ነበር ለኔ ባጭር ጊዜ ነው ያወቅኩት ልዩ ሰው ነበር ልዩ ዕውቀት ነበረው ሰፊ ዕውቀት ነበረው ለህዝቡ አሳቢ ነበር ክፋት አይወድም ከባድ ቃላትም መሰንዘር አይችልም በጣም አስተዋይ ለህዝቡ የሚያስብ ኢንጂነር በነገራችን ላይ እንብዛ ኢንጂነር ብቻ አይደለም አርቲስት ነው ፖለቲሽያን ጭምር ነው በማህበራዊ ዙሪያ ላይ ብዙ ነገሮችን የሚሰራ አስተዋይ ልጅ ነው ሰው እንብዛ ለኔ በጣም በጣም አስተማሪም ጭምር ነው ምክንያቱም የተሻለ አቅም ያለው የተሻለ ዕውቀት ያለው ሰው ነው አገር ለመቀየር ህዝቡን ለማገልገል ብሎ ነው የሄደው ሌላ የፖለቲካ ፍላጎት ኖሮትም አይደለም ስለዚህ የሚያስበውም ሁሌ ስለ ኢንቨስትመንትን ማዘመን ጥሩ ነገሮችን ለአገሩ ለመስራት ከውጭም ከሀገር ውስጥ የሚያገኘው ልምድ አገሩ ለማበርከት ነበር ላይታች ሲል ነበረ እንጂ እንዲህ ይደርሰኛል ብሎ ማስበውም አልነበረ ከመጀመሪያው እነዚህ አረመኔዎች እነዚህ ስስታሞች እነዚህ ለሆዳቸው የሚኖሩ እስስቶች ወሰዱብን ነጠቁን እሱ ብቻ አይደለም ሌሎችም ነጥቀውናል አሁን ብቻ አይደለም ለረጅም ጊዜ ነጥቀውናል የነዚህ ክፋት ተቆፍሮ መቅበሪያ ያለው በጣም በጣም ብዙ ነው ቤተሰቦቹን ትቶ ልጁን ትቶ ትዳሩን ትቶ የዛን ህዝብ ችግር ይመለከተኛል በማለት ያንን ችግር ለመፍታት በትግራይ ክልል ውስጥ የራሱን ያህል አቅም የራሱን ጠጠር ሲወረውር የነበረ የራሱን አስተዋጽኦ ሲያደርግ የነበረ ጓደኛችን ነው ይሄ ድርጅት ፊት ለፊት ፓፎሙስ ከሚተናነቀው ይልቅ ማህበረሰቡን እንዳይለወጥና ግዚያዊ የሆነ አገልግሎት እንዳያገኝ ከቤት ለስራ በወጡበት ጊዜ በየአካባቢው የገደለ ከመግደል በላይ ሰዋዊ ያልሆነ ባህሪ በፍጹም ትግራዋይን ሊወክል የማይችል ያገዳደል ስልት በመጠቀም በርካታዎችን እንዲቀጩ አድርጓል። እንብዛ ዋናው የገደልበት ምክንያት 75% የሞሶ ሲሚንቶ ለደሃ መሆን አለበት ብሎ ፕሮፖዛል ቀርጾ በካቢኔት አጠርቆ የጅንታ ኃይል በጣም ተናደደው በዚህ ላይ ያስገደሉ ይሄንን የኢትዮጵያ ህዝብ እንዲያውቁ ለምን ጥቅማቸው ስለተነካባቸው ማለት ነው። እንብዛ ሌላ ተአቤል ነው። እንብዛ አይኑ ውስጥ የገባው ህዝቡን ስለሚያገለግል የህዝቡ ችግር ለመፍታት ስለተነሳ ነገር ግን ይሄ ጁንታው ምንለው ወይም ደግሞ የህወሓት አመራር ደግሞ እንደዚህ በእውቀት የታሹ እውቀት ያላቸው ሰዎችን አይወድም። ለዚህ በሚዘገንን ሁኔታ ገደሉት፣ በሚያሳዝን ሁኔታ ገደሉት እና ደግሞ ለአራዊት ነው የሰጡት። በጣም ነው በጣም የሚያሳዝን ነው። ከዛም አልፎ ተቀብሮ በባህላችን በኢትዮጵያውያን ባህል ሬሳ ክብር አለው። እውነቴን ነው ሬሳውን አውጥተው ነው ለአራዊት የቀረችዋንም ለአራዊት ሰጡትና በጣም የሚያሳዝን ነው። ለምንድን ነው ለማህበረሰብ አገልግሎት የምትሰጠው በሚል ቤት ንብረቱ የጠፋበት የወደመበት በርካታ ማህበረሰብ ነው ያለው። ይሄ ድርጊት የትግራይ ህዝብ ይፋ አድርጎ በእንደዚህ አይነት መልኩ በሚዲያ ባይገልጾም በውስጥ ሁኔታውና በየቤቱ ሁሉም እንዳወገዘው ነግራችሁ ወዳለሁ በቦታው ስለነበርኩኝ። እንብዛ የሞተው ለህዝቡ ነው፣ ለህዝቡ ሊረዳ ሲል ነው የሄደው። እንደዛ አይነት ሰው መንከባከብ፣ እንደዛ አይነት ሰው ማበረታታት፣ እንደዛ አይነት ሰው ማክበር መሸለም ሲገባ እነዚህ አራዊቶች ግን በሉብን።
መጨረሻ በግፍ ተገድለዋል። አካሉ በሙሉ ተቆራርጦ ለጅብ ተሰጥቷል። በጣም ያሳዝነኛል እንዴ ሳስበው። በቃ ሜላው ይለኝ ፍቅር ታርግልኝ። ባለቤቴ በመሞቱ በጣም አዝኛለሁ። መናገር ማልችልም። እኔ ምን ልበልሽ? እኔ ምንም ቃላቶችም የሉኝም። ባለቤቴን የልጆቼን አባት ነው ያጣሁት ገና በጠዋቱ። ብዙ አላማ ነበረን፣ ብዙ እቅድ ነበረን። እኔ ማመንም ይከብደኛል። አሁንም ብዛ ካጠገቤ የለም የሚለውን ነገር ማመን ይከብደኛል። እኔ በሱ ዓለም ውስጥ በሱ ህይወት ውስጥ ተደብቄ የኖርኩ ሰው ነኝ። በሱ ህይወት ውስጥ ደስተኛ የነበርኩ ሰው ነኝ። አሁን ብቻዬን በቃ ባዶዬን እንደቀረው ነው የሚሰማኝና በጣም አዝኛለሁኝ። ለውጡ እንደመጣ ያው ለህብረተሰቡ የሚሆነው ስንዴ፣ የተለያዩ ምግብ ስናከፋፍል ህብረተሰቡ ወደ ነበረበት ማህበራዊ ኑሮ እንዲሸጋገር ብለን ያው ከታህሳስ አንድ ጀምረን እስከ መጣንበት ሰኔ 21 ስንሰራ ነበር። እነሱ ያሰቡት ታላላቆቹን ብልህ አስተሳሰብ ያላቸው ሰዎች አመራሮች እየቀሰፉ እየገደሉ የበታች ያለ ሰው ተሸማቆ ፈርቶ ትግሉን እንዲያቆም ነው የፈለጉት። ግን ይባስ ብሎ ግን እኛ በህልህ ውስጥ ወኔያችን ሞራላችን መጥቶ ያለ ትጥቅ እነሱን ግን ወደ 9 ወር 8 ወር ከምናምን እልህ ይዞን በሞራል ለህዝባችን ትምህርት ቤት ከፍተን ለህዝባችን የመሰረት ልማቶች አስጀምረን 9 ወር በዋሻ ተደብቀው ካጠገባችን እንዲርቁ አድርገናል። እንብዛ ወንድማችን አሰቃቂ የሆነ ስራ ተሰርቶበታል። እነ መሐመድ ጃህር ወረዳ ሳርተማ አስተዳደር የነበሩ ራሳቸው ቆፍረ ራሳቸው ያስገባቸው 6 ራሱ ከወረዳ ሳርቲ መሐመድ ጃህር ነርሂሰን፣ ጌታቸው የማነ፣ መንስር ደሳለው፣ ሞሳ ኸዲር፣ ሐሽም ጣዓመ፣ መምህር ኃይለ ካሎም የተዋሉ ጊዜያዊ አስተዳደር ከኔ ጋር የነበሩ ራሳቸው ቆፍረ በቁማቸው የቀበራቸው ከራምቆ የሚባል ቦታ ነው። ወደ 7 አመራር ነው የነበር ነው። ከ7ቱ አመራር ያው 3ቱ ተገድለዋል። አንዱ የገጠር ደጋተምቤን ሆኖ የገጠርና የከተማ ትምህርት ለማስጀመር ሲሰራ የነበረና ያው ከመቀሌ ተነስቶ 25 ኪሎ ሜትር እንደተጓዘ ኃይሌ አምዳይ የተባለ ያው ከመኪና አውርዶ እንደገደሉት ነው። እኩይ ተግባር ነው። ከአንድ ከኢትዮጵያዊ ዜጋ የማይደረግ ድርጊት ነው እየተደረገ ያለው። በሀገረ ሰላም ከተማ አንዷ ማህበራዊ ጉዳይ ነው የምትሰራው። እርጉዝ ሴት ናት። እሷም ከቤቷ ተወስዳ ከመምህር የሸዋለም ተክለ ማርያም የምትባለውና ህሪት ገብረ መድህን ኃይሉ የምትባል ሁለቱም ሁኔታው ባልታወቀ ያው ከተማ ሀገረ ሰላም እንደተገደሉ ነው የሰማ ነው። 53 የሚባሉ አስተዳደሮች ነው ተገደሉ ያሉ። 53 ደግሞ ያው እርጉዝ አለች። ቢገርማችሁ እርጉዝ የሀገረ ሰላም ካቢኔ ናት። እሳ ቆማሙጠው እግራ ለብቻው እጃ ለብቻው ሁለት ራሳ ነው የተገኘ። በጣም ያሳዝናል። በጣም ይሄ ሊወገዝ ሊገባው ነው። ይሄ ደግሞ እስከ መጠረሻ ካልተቀበረ ደግሞ ስራው አይተው። የቀደሙት አባቶቻችን በአንድ ላይ ሲበሉ ሲጠጡ አዘኑንም ደስታውንም መከራውንም በአንድ ላይ ሲያሳልፉ እንደነበሩት ሁሉ አሁንም እኛ የምንፈልገው የዚያ አይነት ነገር እንዲደረግላቸው ነው የምንፈልገው። በዚያ አይነት ነገር እንዲቀጥል ነው የምንፈልገውና እኛ እነዚህ እኩይ ተግባር የሚሰሩትን መጥፎ ነገር የሚያደርጉትን የእግዚአብሔርን ሕንጻ የሚያፈርሱ እንዲፈርስ የሚያደርጉ ሰዎችን እንቃወማቸዋለን። እስከ መጨረሻው ድረስ እኛ ከመንግስት ጎን ሆነን እንዲህ ሰዎች በመንግስት ቁጥጥር በህግ ቁጥጥር ውስጥ ሆነው እንድናያቸው እንፈልጋለን። ጠላቶቹ አንድ እንብዛ
ገደልን ብለው ሊኩራሩ ይችላሉ። ያልገባቸው ነገር ግን እዚህ ያለው 100 200 እንብዛ ተወልዷል አለ ገና ሊታገላቸው ነው። ይሄን አያውቁም። አስተሳሰባቸው ጠማማ አጭር ስለሆነ ይሄን አያውቁም። እኛ ተባብረን ግን ማሳወቅ ይጠበቅብናል። ከተፈጠረበት ቀን ጀምሮ የራሱን ልጆች ጓዶቹን አብሮት የታገሉ ታጋዮችን እየገደለ ይመጣ እስከ 30 ሺህ የትግራይ ተወላጆችን ሲቪል ገድሎ ይመጣ ገዳይ ቡድን ነው። ከዛም ስልጣን ከያዘም በኋላ ሁላችንም እንደምናውቀው ብዙ ንጹሃን ኢትዮጵያውያን ሐሳብ ያላቸው ስለተቃወሙት እየገደለ ይመጣ ይሄ ባህሪ ነው። አሁንም በትግራይ ክልል ይሄን ባህሪ ነው ይቀጠለበትና ይሄን ቡድን የትግራይ ህዝብ ከዚህ ቡድን ጋር መሰለፍ የለበትም። ብዙ ጓደኞቻችን እንደተባለው አልፏል። ብዙ ጓደኞቻችን ተገድለዋል። ብዙ ጓደኞቻችን ታስሯል፣ ታፍኗል፣ የገቡበት የማይታወቃሉ። ሰው ይሄ ህዋት የመጀመሪያው አይደለም። ሁሉ ጊዜ በዚህ የሚያምን በመግደል በመግደልና በመሞት የሚያምን እንዳሉት እነሱ ውጊያ ልክ የነሱ ፕሮፌሽን እንደሆነ አድርጎ በማሰብ በጠረጴዛ ዙሪያ ላይ ማማን የማይችል በጣም ደንቆሮ የሆነ ድርጅት ነው ህዋት። ህዋት ራስ ጎለው ራሱ የውይ ብሎ ካንተ ጋር የሚመጣ ኃይል ነው። ስለዚህ ማወቅ አለብን፣ ይህንን አውቀን መታገል አለብን። እኛ ካላስተዳደርን እኛ ካልመራንበት ያው ትጥፋ የሚውል አስተሳሰብ ይዞ ሰው በመሆናቸው ያው ሰውአዊ ርኅራሄ የሌለው አገዳደል ነው የተገደሉ። አጭር ሳናስብ ረጅም አስበን፣ አጭር ወሬ ሳናወራ ረጅም ወሬ አውርተን ለዚህ ህዝብ በእንብዛ ተምሳሌት መቆም ይጠበቅብናል። ሰው የዘራውን የሚያጽደው የእጃቸው ያገኘዋታል። እኛ ግን በወንድማችን ወኔ ሞራል ይዞን ትግላችን እንቀጥላለን። እኛ የምንኖረው ከኢትዮጵያ ህዝብ ጋር ነው። እኛ የምንኖረው ከኢትዮጵያ ውጭ አንኖርም። እኛ የምንኖረው የምናድገውም ራሳችንም እናስከብረውም በኢትዮጵያ ጥላ ስር ሆነን ነው። ስለዚህ የትግራይ ህዝብ ይህንን አውቆ ህወሓትን መታገል አለበት። ሰይጣን የሆነ ለዚህ እኩይ ድርጅት ህፃናቱን ወይም ልጆችን አሳልፎ መስጠት የለበትም። ካሁን በኋላ ሊታገለውም ይገባል። ይህን ፕሮግራም ላዘጋጃችሁት በሙሉ በጣም አመሰግናችኋለሁ። ሀዘኔ ሀዘናችሁ ሆኖ ተሰምቷችሁ እዚህ ስለመጣችሁ በጣም አመሰግናለሁ። እነዚህ የእኛ ጀግኖች ናቸው፣ ያጣናቸው በስራ ምክንያት። ስለዚህ ለእነሱ ክብር ብላችሁ ይህንን ስላዘጋጃችሁ እግዚአብሔር ይስጥልን እንላለን። እኔም መቼም የተሰማንን ሀዘን በየጊዜው እየገለጽን መጥተናል። ከጎናችሁ ሁነን የሚቻለንን ሁሉ ከማድረግ ደግሞ ወደ ኋላ አንልም። ወድቆ የሚቀር የለም፣ ወደፊት እንሄዳለን። በርቱ እላለሁ።